ዶክተር ቀደም ያነሳውት ላይ ሐሳብ ይሰጡኛል እንደውገና አንድ ጥያቄ ልጨምርልዎትና ቀደም ስታነሱት ይሄ የመውሃድ የሚባለው ነገር ታሪካዊ ዳራ አለ ወደኋላ የሚሄድ 10 ዓመታትን የሚሄድ አለ ብለውኛል ቀደምና የዛሬ 10 ዓመት ደግሞ ህዋሃት በዋናነት በፖለቲካው ላይ አክቲቭ የነበረበት ዘመን እንደነበረ ይታወቃልና ይሄ ሐሳብ ከነሱ መንጭቶ ከሆነ አሁን የመጣውን ውህደት መቀበል ያልፈለጉበት ምክንያቱም በሚዲያ ላይ ሲገለጽ ነበር የሚል ሐሳብ አለ ሊቀበሉ ያልፈለጉበት ምክንያት እነሱ ባሉት መንገድ እነሱ ኢትዮጵያ ተሆናለች ብለው ባሰቡት መንገድ ስላልሄደ ነው ወይስ ምንድነው ወይም ሐሳቡን አሁን ላይ ያነሳው ሰው ስላልተፈለገ እሺ ጥሩ አንድ የሚገርመኝ ነገር አለ ህወሓት ቡድን ስልጣን ላይ በነበረበት ጊዜ አንድነት ሲል ነበር እንዋሃዳለንም ብሎ ብዙ ስብሰባዎች ተከታታይ ስብሰባዎች ሲያደርጉ ነበር አሁን ከስልጣን ሲገፉ ከናካቴው መገንጠልም የሚል ጥያቄ አንስተው ዶክተር ደብረጽዮን የአስተዳዳሪው የትግራይ አስተዳዳሪ መድረክ ላይ ወጥቶ ህዝብ እንገንጠል ይያለን ነው እኛነን ያቆም ነው ያለን ብሎ ተናግሯል በይፋ አንደኛ ይሄ ውሸት ነው ዋሽቷል የትግራይ ህዝብ እንገነጠላለን አላለም መቼ ተጠየቀና መቼ መብቱ ተሰጠውና መቼ መደራጀት ቻለና መቼ ለመምረጥ ከዚህኛው ሐሳብ ይሄኛው ሐሳብ ወይም ከዚህኛው ፓርቲ ይሄኛው ፓርቲ ይሻለኛል መቼ አለና አላለም ይሄ እድል አላገኘው እስካሁን ድረስ አሁን እስከምንጋገርበት ጊዜ ድረስ ተጨቁኖ ያለ ህዝብ ነው የትግራይ ህዝብ ኩፉኛ ተጨቁኖ ያለ ህዝብ ነው ኢትዮጵያ ሌላው ኢትዮጵያ አካል ያለው የለውጥ ንፋስም ሊያገኝ ያልቻለ ጭቁን ህዝብ ነው ይሄንን ሁሉም ኢትዮጵያዊ እንዲገባው ያስፈልጋል እዚህም ያላችሁ ሚዲያ ያላችሁ ፕሮፌሰርም ሁን አቶ አበበም ይሁን ይሄንን ነገር በደንብ እንድታዩልን እንፈልጋለን እንደ ትግራይ ድርጅት መጣ ከዛ ቀጥሎ ስለ ውህደት በቀደም ከአመራሩ አቶ ጌታቸው ረዳ ከቲፒኤልኤፍ አመራር ለስልጣን ተብሎ የሚፈጠር ውህደት ፈጽሞ ህወሓት ፈጽሞ አይቀበለውም ብሎ ሰፊ ማብራሪያ ሰጥቷል ባጭሩ ነው ያስቀመጥኩት የራሱ ቃል ነው ይሄም እኔ አይደለም ለስልጣን ተብሎ የሚፈጠር ውህደትን ፈጽሞ ህወሓት ፈጽሞ አይቀበለውም ይላል አንደኛ ነገር ስለ ስልጣን ስናወራ ማንም ፓርቲ ማንም ድርጅት ለስልጣን ነው የሚታገለው ኦብቪየስ ነው ስልጣን ይዘህ ነው ፕሮግራምህን ተግባር ላይ የምታውለው ፕሮግራምህ ለህዝብ ይጠቅማል ወይ አይጠቅም ሌላ ጥያቄ ሆኖ ማለት ነው ስለዚህ ይሄ አባባል ራሱ ስልጣን ካልያዘ ታዲያ ፓርቲ ለምንድን ነው የሚሆነው የሚለው ጥያቄ ለራሱ ያስነሳለታል ወይም ያስነሳበታል አንደኛ ነገር ይሄ ሁለተኛ ነገር አሁን ደርሰው ነው ስለ መዋሃድን ኩፍኛ የሚቃወሙ ያሉ ለምን ላልከው ጥያቄ በእኔ አመለካከት ስልጣንን ለግል እርባና ሲጠቀሙበት ስለነበረ ለገዢው መደብ እና የሱ ተከታዮች ሲጠቀሙበት ስለነበረ ከዚህ ተገፍተው ከውስጥ በተፈጠረው ተቃውሞ የውስጥ ተቃውሞ ደግሞ እንዲነሳ ያስቻለው የኢትዮጵያ ህዝብ በየፈርጁ ታግሎ ይሄን ግፊት ስለፈጠረ ለውጥ መጣ ለውጡ እነዚህ አምባገነኖችን አፋኞችን ጥጋ ሲያዘ ጥግ ስላሲያዛቸው አክሮፎ ዛሂደዋል ዛሂደው መሽገዋል ስለዚህ ይሄንን የውህደት ጥያቄ እኛ ላይ ሆነን ልንመራው ስለማንችል ወይም የኛ ጥቅም ማስጠበቅ ስለማይችል አንፈልገውም የሚል አባዜ ያለ ውስጡ ገብተን ስናየው ይሄ ነው ስለዚህ ስልጣን ላይ ቁጭ ሲባል አንድነት ማለት ከስልጣን ስትገፋ መገንጠል ማለት ይሄ አውሮ የማይሄድ የዞረበት ወይም የተሳከረ አመለካከት ነው እንምለው ከዚህ አኳያ ስናየው በእኔ አመለካከት ውህደቱ ዘለቄታ የሚኖረው አይመስለኝም ምናልባት ሶስቱ ድርጅቶች በርግጥ ሊነት አላቸው ፕሮፌሰር እንዳለው ሊነት ሊነራቸው ይችላል
ማንም ፓርቲ በፖሊሲ ጉዳዮች ላይ ሊለያይ ይችላል። የቋንቋ ፖሊሲ፣ የክልል ፖሊሲ፣ የፌደራሊዝም ፖሊሲ፣ የአህዳዊነት ፖሊሲ፣ በእነዚህ ጥያቄዎች ልዩነቶች፣ ክርክሮች፣ ዲቤቶች ይነሳሉ። ይቅርና በተለያዩ ፓርቲዎች በፓርቲ ውስጥም ለምሳሌ በፓርቲያችን ውስጥ የትግራይ ዲሞክራሲያዊ ትብብር ፓርቲ ውስጥ ክርክሮች አሉ፣ ልዩነቶች አሉ። ግን በዲሞክራሲያዊ አገባብ እየፈታን እንሄዳለን። ከአረና ጋርም ከአረና ፓርቲ ጋርም አሁን እየተዋሃድ ነው። ከነሱም ጋር የነበሩን አንዳንድ መሰረታዊ ልዩነቶች ነበሩ። እነሱን እየፈታን እየተወያየን ግማሹ እንዳለ ግማሹ ፈጠን አብረን ለመጓዝ ጥረት እያደረግን ነው ያለ ነው። ስለዚህ ይሄ በሶስቱ ፓርቲዎች መካከል የሚኖረው ልዩነት ውህደትን አስመልክቶ ትልቅ አይመስለኝም። ከእንትን ከቲፒኤልኤፍ ጋር ካለው የውህደት ጉዳይ ሲነጻጸር ግልጽ ነኝ። ተመልካቾቻችን ሰፊው መዳር እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ሰፊው መዳር ነው። ሰፊው መዳር ነው። አፍታ ቆይታ ወስደን ተመልሰናል። አሁንም ውይይታችን እንደቀጠለ ነው። አመሰግናለሁ። ፕሮፌሰር የተነሳው ላይ ሐሳብ መጨመር ይችላሉ? ግን ለርሶ አንድ ጥያቄ ላንሳ። አሁን እንደሚታወቀው እንግዲህ ይሄ ለውጥ እየተባለ የሚጠራው ነገር ከመጣ አመት ከምናምን አልፎታል። አንዳንድ ሐሳቦችን ይስማሉ ገለልተኛ የሆኑ ሰዎች የሚያነሱትና ይሄ ለውጥ ወደ መቀልበስ አዝማሚያ እየሄደ ነው። መንግስት ግን ይሄ ለውጥ ለመጠበቅ ትኩረት ያደረገው አንድ አካባቢ ነው። በኃይለኛው ግን ለውጡ ሊቀለበስ የሚችልበትን ኤሪያ ችላ ብሎታል የሚሉ አይነት ስጋትን የሚያነሱ ሰዎች አሉ። ይሄን ስጋት እርሶ እንዴት ይመለከቱታል? መጀመሪያ በተባለው ነገር ላይ እንዳልኩት ቅድም ያሪግ ቢፈልግ ሊዋሪ ይችላል ባይፈልግ ሊተው ይችላል። ይሄን ያህል ጊዜ የምናጠፋበት ምክንያቱ ሊነካን ይችላል በሚለው ጉዳይ ላይ ነው እንጂ እንደፈለገ መደራጀት ይችላል። ኢዘማ እንደፈለገ መደራጀት ይችላል። እንደመሰለው ሊያራምዱ የፈለገው ፖለቲካ ፕሮግራምን እንደፈለገ መደራጀት ይችላል። መብታቸው ነው እሱ። ግን አሁንም በቂ መረጃም እንኳን የለንም ስለዚህ ስለ ውህደት ጉዳይ። ከውስጥ በፓርቲ ውስጥ እየተደረገ ያለ ነገር ነው፣ ወሬ ነው የምንሰማው። በቂ መረጃ በሌለን ጉዳይ ላይ ነው ብዙ እየተነጋገርን ያለው። ከውጭ ግን የምናየው እንዳንረሳ ይሄ ህወሓትን የሁሉ የዚህ የኢትዮጵያ ችግር ሁሉ ችግር እንደሆነ አድርጎ የማቅረብ ችግር አለ። ኢህአዴግ ነው ይሄን ነገር ያስተዳደረው። ኢህአዴግ ነው ሁሉን ያስተዳደረው። ህወሓት መሪው ነበረ። አሁን ከስልጣን ላይ ስለወጡ ነው ችግር ፈጣሪዎች የሆኑት የሚለው ነገር እኔ አይጠቅምም ነው የምለው። ምክንያቱም ያለውን ሁኔታ ብታይ ደህዴን አሁን የደቡብን አካባቢ ሊያስተዳድር በማይችልበት ሁኔታ ላይ ነው ያለው። ካለው ተጨባጭ ሁኔታ ጋር በተለይ አሁን ፖለቲካው ከተፍታታ በኋላ ደህዴን ለማስተዳደር የማይችል እንኳን ሊዋሃድ ለራሱም ሊቆይ የሚችል አይደለም። ምናልባት ቅድም እንዳልከው ለራሱ ቀስመው ጨርሶ ጠፍቶ ሌላ ነገር ሊያደርግ ይችላል። አዴፓ ለማስተዳደር የማይችልበት ሁኔታ ላይ ነው ያለው። ኦህዴድም ወይም ኦዴፓም ለማስተዳደር በሚችልበት ሁኔታ ላይ ነው ያለው። ከምንሰማው ክርክራቸውን ከሰማው ተቃውሞ መጀመሪያ የተነሳው በስራ አስፈጻሚ ጉዳይ ላይ ይሄ የውህደትና የመደመር ነገር በሚመጣበት ጊዜ ተቃውሞ በመጀመሪያ ላይ የተነሳው ከውስጥ ነው፣ ከኦህዴድ ውስጥ ነው። አሁን ውጪ እየሰማን ነው ልዩነት አለ። በጠቅላይ ሚኒስትር በፓርቲው ፕሬዚደንት ነው ወይም ሊቀመንበርና በምክትሉ መካከል ልዩነት አለ። በዚህ ጉዳይ ላይ በግልጽ የምናውቀው በስራ አስፈጻሚ ኮሚቴ ላይ የነበረው በውይይታቸው ላይም ልዩነት አለ ሰምተነው የነበር ነው። ኢህአዴግ እንደ ፓርቲ ለመዋሃድ የሚችልበት ደረጃ ላይ አይደለም ያለው። ነገር ግን አሁን እንደሚባለው ሶስቱ ድርጅቶች ለመዋሃድ የሚፈልጉ ህወሓት ግን የማይፈልግ ከሆነ ትተህ መሄድ ነው አይደለም አሁን ያለው አማራጭ? ሶስቱን አዋህደት ለመተው ነው። ህወሓት ነው የሚያስተዳድረው ትግራይን። ህወሓትን ትተህ መሄድ ማለት ትግራይን ትተህ መሄድ ማለት ነው። ይሄ ደግሞ በፌዴራል መንግስት ተቋማት ላይ እንኳን ኢምፕሊኬሽን አለው። ስለዚህ አካሄዱን ቀስ ብለው ቢሄዱበት አሁን እንደሚያደርጉት ግፋ ጋፋ ግማሪ ይሄንን አይተው አመዛዝ ነው ጊዜው ነው ወይ አሁን ባለንበት የሽግግር ወቅት ላይ መደረግ ያለበት ነው ብለው ፓርቲው እንዳለ ሶስቱም መነጋገር አለባቸው። እኛ ከዚህ ከውጭ ሆነን አንዱ ነው አጥፊው፣ ሌሎቹ ሁሉ ግን ለመዋሃድ ዝግጁ ናቸው እነዚህ ጥሩ ፓርቲዎች የሚለው አይጠቅምም ለኛ።
የፓርቲ ጉዳዮች ካልሆነ በስተቀር አሁን ያልከው ጉዳይ ላይ ሳይሻገሩ ፕሮፌሰር ስኬል እንደ ወሳኝነት ስላነሱ ብዬ ነው። በፓርቲው ፕሬዝዳንትና ምክትል ፕሬዝዳንት መካከለ የሚለው በዶክተር አብይና በአቶ ለማ መከርሳ መካከለ ነውና እንደው ይሄ የልዩነት ምንጩ እንደው እርሶ ባሉት መረጃ ምንድነው? ምን ስጋት ተፈጠረው ልዩነት የተፈጠረው? አሁን እንዳልኩት በቂ መረጃ በሌለበት ተጨባጭ የሆነ መረጃ በሌለበት ነው ምን እናገረው? በቂ መረጃ የለም ነው ማለት። ነገር ግን ከውስጥ ከመያመልጡና የተጻፉ ከመይወጡት ከመናየው የሃደግ ስራ አስፈጻሚ ኮሚቴ በተሰበሰበበት ጊዜ ከአራት አጀንዳዎች አንድ አጀንዳ የቀረበው የዚህ ውህደት ጉዳይ ነው። ይሄ ጉዳይ በሚቀርብበት ጊዜ መጀመሪያ ላይ የተቃወሙት የኦዴፓ ምክትል ሊቀመንበር የሆኑት አቶ ለማ መገርሳ ናቸው። ምክንያቱም ጊዜው አይደለም፣ አሁን አገሩ እየታመሰ ነው፣ አገሩ አልተረጋጋም፣ ፓርቲው ነው ይሄን እናደርግም ብሎ ብዙ ጥያቄዎችን አንስተዋል። ከተነጋገርንና እንላያካል እናገር ለአሁኑ ግን ጊዜው አይደለም ብሎ ሌሎችም ነገሮችን ጨምረው እንደሰማሁት ከሆነ ይሄ ማሆነ የበቂ መረጃ የለም እንደሰማሁት ከሆነ ጠቅላይ ሚኒስትሩም ትክክል ነው ብለው ወይም የፓርቲው ሊቀመንበር ትክክል ነው ይሄ ነገር ብለው እንደተበተኑና እያንዳንዱ ድርጅት ግን በየድርጅታቸው የእህት ድርጅት ዘንድ ሄደው በዚህ ጉዳይ ላይ በግድ እንዲወያዩ ነው ውሳኔ የተደረገው። አሁን ኦህዴድ ጀምሯል። ከዚህ በፊት ደግሞ አዴፓም ይህን ነገር ሞክረዋል። ኦህዴድ ውስጥ መግባባት የለም። ባደረጉት በናዝሬት ላይ በአዳማ ላይ ያደረጉት ንግግር ክርክር እና እዚህም መጥተው ባደረጉት ላይ መግባባት እንደሌለ ነው የሚነገረው በፓርቲው ውስጥ። ስለዚህ አንዱ ፓርቲ ብቻ አይደለም። በልቀንበሩ እና በተከታዩ መካከል መግባባት ከሌለ አንድነት ከሌለ አሁንም ላሰምረው መፈልገው መረጃው በቂ አይደለም። አመልጠው በሚወጡ ጉዳዮች ላይ ነው የምንናገረው። ስለዚህ ፓርቲው ራሱ ዝግጁ አይደለም። ይሄ ጥምረቱ ዝግጁ አይደለም። በፓርቲው ውስጥ ችግር አለ። አንዱ ውስጥ ብቻ አይደለም። አንዱ እንደውም አሁን ባለኝ መረጃ ከውሃት ራሱ መደመርን እንወያያለን ብለው እንደወሰኑ ነው አሁን መስማው ያለሁት። እንወያያለን ለመወያየት መደመርን ሳትወያይና መደመር ላይ ሳትደመርን ሳትስማማ ፓርቲው ይዋሃዳል ማለት አይችልም። ምክንያቱም ዋናው አዋሃጁ የመደመርን ፍልስፍና መቀበሉ ነው። ስለዚህ ይሄ ነገር አስቸጋሪ ጊዜ ላይ ነው እየተነሳ ያለው። ለምን እንደሚጣደፉ ማይገባኝም ለማለት ነው። ያነሳው ጥያቄ ግን ለውጡ ተቀለበሰ ወይ ሳልተቀለበሰም ለውጦች ተደርገዋል። ከዚህ ፊትም ስንል የነበረው ለውጦቹ ተቋማዊ መሰረት አላገኙም ነው። ተቋማዊ መሰረት አላገኙም ነው። ስካላገኙ ጊዜ ድረስ ደግሞ መሪዎቹ የለውጡ መሪዎች በፈለጉት ጊዜ የሚፈልጉትን ባደረጉበት መንገድ የሚሄድ ለውጥ ነው የሚሆነው። ለውጦች አሉ፣ ለውጦቹ ተቋማዊ መሰረት አላገኙም። ስላላገኙ ደግሞ ተቋማዊ እና ህጋዊ መሰረት ስላላገኙ ደግሞ ሽግግሩ ራሱ ተጨናግፏል የሚል ነው ያለው። እኔ እጋራለሁ እሱን ሀሳብ። ምክንያቱም አሁን ያለው ባለንበት ሁኔታ የሀገሪቱ ህልውና አጠያያቂ ሁኔታ ላይ የገባበት ነው እንጂ ለውጡ እየሄደ ነው ወይስ እየሄደ አይደለም በሚለው ላይ አይደለም። ኦሮሚያ ትልቁ የፌዴሬሽኑ አካል በአግባቡ እየተስተዳደረ አይደለም። ብዙ ቦታ ችግር አለ፣ ብዙ ቦታ መገደል አለ፣ ብዙ ቦታ መሞት አለ፣ መታሰር መባረር አለ ብዙ ቦታዎች ላይ። ደቡብ ቅድም እንዳልኩ ነው፣ በተለያየ ቦታ ሊፈረካከስ የደረሰ ነው። አማራ ሲጋደል የሚውል ነው። ትግራይ ኦልሞስት ራሱን ችሎ የሚኖር አካባቢ ነው። ይሄ አገር ራሱ ህልውናው ተጠብቆ ይቆያል ወይ የሚል ነገር ላይ ሀገራዊ መግባባት በሌለበት ሁኔታ ላይ እየተሸጋገርን ነው የሚለው ነገር ትክክል አይመስለኝም። የለውጡ አካሄድ በእኔ አስተሳሰብ ባይቀለበስ ቆሟል፣ እየሄደ አይደለም። ምክንያቱም አሁን ያለው ትልቁ ይሄን ሀገር የገጠበው ተግዳሮት ሀገሩ አንድ ላይ ይቀጥላል ወይ ነው፣ አገሩ ወደፊት ይቀጥላል ወይ ነው። ስለዚህ የለውጡ እንደቆመ እንደተጨናገፈ ለእኔ ከዚህ በፊትም ብዙ ጊዜ ስለው የነበረው ለዛ ደግሞ ማስረጃዎች ለመስጠት ይቻላል። እዚህ ላይ ፕሮፌሰር ባለው ሁለት ነጥቦች ነው። መጀመሪያ ህወሓት መተው ማለት የትግራይ ህዝብ መተው ማለት ነው፣ ወይም ህወሓትን ማግለል ማለት የትግራይን ህዝብ ማግለል ማለት ነው የሚለው አባባል አለ። ትክክል አይመስለኝም እኔ እሱ። የትግራይ ህዝብና ህወሓት ሆድና ጀርባ ናቸው፣ ለየቅል ናቸው።
superficially ላይ ላይ ታፍነው ስለተያዘ የድሮ አፈና የድሮ አምባገነናው ያገዛዝ ህዋት ሲያራምደው የነበረው ኢህአደግን ይዞ ማለት ነው አሁንም እየሰራ ነው ያለው ትግራይ ውስጥ ስለዚህ የታፈነ ህዝብና አፋኙ አንድ ነው ብሎ ይቆይ ተማረክ የተሳሳተ አመለካከት ይመስለኛል እዚህ ላይ ረማት ቢደረግበት ጥሩ ይመስለኛል እኛ ራሳችን መንቀሳቀስ አልቻልንም ትግራይ ውስጥ ገብተን ህዝባችን ልናደራጅ ህዝባችን አማራጭ ልንሰጠው ቆኖ ያልነው እኛ እንጂ እኛ ልንግዛ አላልንም አማራጭ እንስተው ህዝቡ ይሄ ሻለኛ ይሄ ሻለኛ ሊል ብንሞክር በድንጋይ የተደበደብ ቢሮ አትከፍቱም ተብሎ የተዘጋን ያለንበት ሁኔታ ነው ያለው ብቻ ትግራይ ህዝብ አላልኩም እኔ ትግራይ ነው ያልኩት አሁን ለማስተዳደር ትግራይን ያለው ህወሓት ነውና እሱ በሌለበት ለማስተዳደር ችግር ይፈጥራል ነው እንጂ የትግራይ ህዝብ አላልኩም ትግራይ ሲባልና የትግራይ ህዝብ አስተዳደር ጉዳይ ላይ ነው እሺ ጥሩ በዛ ላይ አሁን ባስቀመጥኩት ከተስማማን ችግር የለም ሁለተኛው ለብጡ ባይቀለበስም ቆመዋል ወይም ተጨናግፈዋል የሚባል አነጋገር ደግሞ አንደኛ ነገር በሽግግር ላይ ነው ያለ ነው ምክንያቱም እነዚህ ለውጡ አራማጆች አዲስ ነገር ነው ይዘው የመጡ ያ የድሮ አምባገነን ኢህአዴግ ሲከተለው የነበረ አሰራር ፍጹም ለውጠውታል ስማቸውን ባይቀይሩ ኢህአዴግ ቢባሉም ትንሽ ዛላ ችግር አለ ሊለውጡም ይችላሉ አሁን ስማቸውን ባይቀይሩም ይዘውት የመጡ ፖሊሲዎች ግን ፍጹም ለውጥ ያለው ነው አንደኛ ለዲሞክራሲያዊ መብቶች የሐሳብ ነጻነት ለማንሸራሸር በሩ ከፍቷል እኛ 30 አመታት ስደት ላይ ኖረን መጥተን የምንፈልገው ድሮ ስንለው የነበረው ነገር እያስተጋባን ነው በሬዲዮም ይሁን በጽሁፉም ይሁን በድርጅትም ይሁን በመቀስቀስም ይሁን እየተንቀሳቀስን ነው ያለ ነው እኛ ራሳችን ሌላውም እንደዚሁ ኢኳሊ መብት አለው ይሄ ትልቅ ዲፓርቸር ነው ከየድሮ ህወሓት ኢህአዴግ ሲከተለው ከነበረው ፖሊሲ ትልቅ መሰረታዊ ዲፓርቸር ነው ለኔ ወይም በኦብጀክቲቭሊ ካየ ነው ለምን ብትሉኝ የሐሳብ ነጻነት ከሌለ አገር አያድግም የኔና የፕሮፌሰሩ ያቶ አበበ ሐሳቦች ካልተጋጩና የሚበልጠው ነገር ነጥሮ ካልወጣ ለሀገር የሚበጅ እድገት የለም ስለሌለ ይሄ የሐሳብ ነጻነት መሰረታዊ መብት ይሄ ለውጥ አራማጅ ፈቅዷል ተግባር ላይ እያዋለው ነው ከዚህ የበለጠ ለውጥ እኔ አላይም ለውጡን ካልተጠቀምንበት ተደራጅተን የኛ ኃላፊነት ነው የሚሆነው የኔ ያንተ የሱ ኃላፊነት ነው የሚሆነው ስለዚህ ይሄ ትልቅ ዲፓርቸር ነው ምለው አሁንም ለውጡ ተቋማዊ እና ህጋዊ መሰረት አልያዘም ማለትና ለውጥ የለም ማለት ለውጥን ከሽግግር ለይቼ ነውና ሽግግሩ ቆሟል ነው ለውጥ የለም አይደለም ለውጡ ተቋማዊ መሰረት አልያዘም ነው ለውጥ ሞልቷል ጥሩ ያንን ለውጥ ተቋማዊ መልክ ማስያዙ የኛ ኃላፊነት ይሆናል መልሳለሁ እሺ አቶ አበበ እስቲ የተነሳው ላይ ሐሳብ ይስጡን በመጀመሪያ በጣም ትኩረት የሰጠን ያለነው ለአራቱ ድርጅቶች ነው ለአዴፓ ለኦዲፒ ለደቡብ ደህዴን ለህዋት አምስቱ አጋሮች እኮ ባለፉት ዘመናት ተገፍተዋል እኮ በኢህአዴግ መዋቅር ውስጥ አጋር እየተባሉ ኢትዮጵያ ያሉ ምን እነኛ ድርጅቶች አጋር ሲባሉ ድሚልካቸውን ዘመናቸውን የቆጠሩት ስለዚህ እነኛ አምስቱም እኮ አጋር የሚባሉ ድርጅቶች እኩል ህልውና አላቸው በዚህ ሀገር ጉዳይ ላይ ከሌሎች ፓርቲዎች ጋር በጣም ትልቅ ጉልበትም ነው ያለው እነኛ አምስት ድርጅቶች ጋር የነሱም ጭምር መዋሃር ሲነሳ የሶስቱ ጉዳይ ብቻ እነሱን ይሄ ዞኖቹ ሲጣሉ የሚጎዳው ሳሩ ነው አይነት ነገር ነው አሁን ያያዝን ያለው ነው ከዚህ መውጣት አለብን እኔ ከቲፒኤልኤፍ እኩል ነው የጋምቤላ ድርጅት ከቲፒኤልኤፍ ከአዴፓ እኩል ነው የአፋሩ ድርጅት ይሄንን አምነን መቀበል አለበት የመጀመሪያ ነገር እኩል ነው ያላችሁ አቅም እኩል ነው ያላችሁ ህዝባቸውንም በእኩል ደረጃ ነው መወከል የሚገባቸው እነሱንም እነኚህም የውደቱ አካል አድርገን ስንወስዳቸው እዛ ጋር ትልቅ ጉልበት ይፈጠራል የሚል እምነት አለኝ ከዚህ በዘለለ ግን የኢህአዴግ መዋሃድ የራሱ ጉዳይ ነው ብለን አናቆምም ምክንያቱም አሁን አገር እያስተዳደረ ወደድንም ጠላ ነው ይሄን ስርዓት በህዝብ ምርጫ በህዝብ ይሁንታ እስከምንቀይረው ድረስ የግድ
ስልጣን ላይ ያለው መንግስት ብዙ ጊዜ እናገራለን እኛ በግልም እንደ ፓርቲም እንደ ኢህአዴግ በመርጫ እኛ በመርጫ አንስተነው ሌላ ህዝብ የመረጠው አካል ሲቀመጥ እንጂ እላያችን ላይ የሚፈርስ ከሆነ አደጋው ይከፋ ነው አገር ያፈርሳል እላያችን ላይ እንዳይፈርስ መጠንቀቅ መቻል አለብን ስሜታዊ መሆን የለብንም ምክንያቱም የሚመራን መንግስት እላያችን ላይ ሲፈርስ አግራ አብራ አግረም ትፈርሳለች እያየን ነው በጣም በርካታ አንትሮችን ስለዚህ ይሄን ይዘን ውህደቱን በምን አይነት መልኩ ያስኪናል ቀደም ፕሮፌሰር ያሳው ጉዳይ አለ የመላእክት ስብስብ እኮ አይደሉም እነሱ ኦዲፒ ውስጥ ሊጨቃጨቁ ይችላሉ አዴፓ ውስጥ ሊጨቃጨቁ ይችላሉ ይሄ የኢትዮጵያ ፖለቲካ እርስ በርስ በመገዳደልና በመተዛዘር በመሆኑ ያጀል ያለፈንበት ነው ዛሬም ከዛ ይጸዳን አይደለንም ስለዚህ እነኚህ ነገሮች ሊፈጠሩ ይችላሉ እነኚህን ግን ለብዙዋን ድምጽ በመገዛት በመተማመን በጥረጴዛ ዙሪያ የተሻለ አማራጭ ሐሳብ ይዞ መቅረብ ቀደም ዶክተር እንዳለው የሚያሸንፍ ሐሳብ የሚገዛ ሐሳብ በህዝብ ዘንድ ጥሩ ዋጋ ሊያወጣ የሚችል ሐሳብ ይዘን መቅረብ እንችላለን ይሄን ስናደርግ ነው ህዝቡ አክሴፕት የሚያደርገን ስለዚህ ይሄ ቋንቋችን ተደበላልቋል ከዚህ ባለፉት ዘመናት ኖት በድርጊቶቹ ብቻ አይደለም በህዝብም ዘንድ የተደበላለቀ ቋንቋ አለ ይሄን እንዴት አድርገን ፈራስ ይዘነው እቺ አገር ከመበተን አደጋ ተርፋ ህዝቦቿ ተከባብረው ልጅነታቸውን ውበታቸው አድርገው የሚኖሩባት አገር እንድትሆን ነው በጣም በጥንቃቄ መሰራት የሚገባው እያንዳንዱ በየአካባቢው የጎበዝ አለቃ ሆኖ የሚነሳ ከሆነ አገር ነው የምናፈርሰው ይሄን መጠንቀቅ አስፈላጊ ነው የሚሆነው ከዚህ በዘለለ ግን መንገራገጭ ይገጥመዋል ወይ ለውጡ አውጥሞታል መንገራገጭ ምንም በሰላማዊ መልኩ የሚደረግ ሽግግርም እኮ የለም በፍጹም በሰላማዊ መንገድ ሽግግር አይደረግም ምክንያቱም መንገራገጩ ኖራል ይሄ የለውጥ ሂደት የማይመቻቸው በርካታ የተናንትናውን ኢህአዴግ ዛሬም በሰው ላይ መትከል የሚፈልጉ ሰዎች አሉ በየትኛውም ይሄ ህዋት ጋር ብቻ አይደለም እኮ የትኛውም ድርጅት ላይ ነው ያለው ኦሮሞ የኦሮሞ ድርጅቶችም አለ የአማራው ድርጅቶችም አለ የትግራይም ሁሉም ጋር አለ ትግራይ ውስጥ ህዋት ውስጥ ለውጡን የሚደግፉ ሰዎች አሉ እኮ ቁጥራቸው ይነስ ይብዛ እሱ ወሰን እንጂ አሉ እዛ ውስጥም እኮ ይሄ ለውጥ ነው ሁለተኛ ህዋትን ብትሆን ቆጭ ብላ ከሆነ የዚህን የለውጡን እንትን አካል አብራ የተቀበለችው ነው የወሰነችው ተቀበለውታል ለሱ ስለዚህ እነሱም ውስጥ ሁሉም ይሄን ለውጥ የሚገፋ ነው ብለን መፈረጅም አንችልም ለውጡ ተገቢ ነው እንዲያውም ማሳደግ አለብን የሚሉ ሰዎች ብቅ ብቅ ሲሉም እያየን ነው ያለነው በተለያዩ መድረኮች ላይ ይሄንን ይዞ ሰብስቦ ይሄ ኃይል ያላመነውን ኃይል ወይም የዚህ የለውጥ ሂደቱ እንትኑን ማንገራገጭ የሚፈልጉ ኃይሎችን በሚገባ አደብ የሚያስገዛበትን መንገድ መፍጠር ነው ሌላው የህግ የበላይነት ማስከበር ጉዳይ አብሮ መያዝ የሚገባ ጉዳይ ነው ስለዚህ ለውጡ እታች አልወረደም ነው ሁልጊዜ እኛ የምንለው እላይ ያየነው ለውጥ ህዋስ ብሎናል አደባባይ ለእንትን አስወጥቶናል ነገር ግን እታች ላይ ያሉት አመራሮች አሁንም አልተለወጡም በአሮጌ አቁማዳ አዲስ ወይን ጠጅ ለመጨመር እየሞከሩ ነው ያለው እታች ያለው መዋቅር ማክለኛው ካድሬ ላይ ያለው እንቅስቃሴ ያ ለውጥ እዛ ቦታ ላይ የማይፈተሽ ከሆነ ለውጡ አሁንም አደጋ ከፍቶ ጋር ተጣብቷል ምንም ጥርጥር የለውም እኮ ኢትዮጵያ በተስፋና በጽልመት ማከለ ያለች ሀገር ናት ተግዳሮት ገጥሞታል ግን እንዴት ነው በብላት መሻገር የምንችለው ህዝባችንን ይዘን ይሄ በጣም አስመረን የምናነሳው ጉዳይ ነው አገር ከመፍረስ የሚጠቀም አካል ካለ ሪሊ እሱ ምናልባት በሃይማኖታዊ እንትንም ሰይጣን ብቻ መሆን አለበት በሚፈርስ ነገር የሚደሰት እኔ ኢህአዴግ ወደ ውህደት መጥቶ ቢሳካለት በጣም ነው ደስ የሚለን በቃ መልካም ነው እኮ መዋሃድ መልካም ነው እኮ ይሄ ጉልበት ነው የሚሆነው ከአንድ ብርቱ ሁለት ምን አይቱ እንደሚባለው ልዩነታቸውን አጥብበው ገብተው መዋሃድና አገር መምራት የሚችሉ ከሆነ ስለዚህ ይሄን መንገራገጭ አምነን መቀበል የለብንም ግን ተስፋ መቁረጥ የለብንም ቀደም ዶክተር አርጋዊ እንዳለው እዚህ ውስጥ ፕሮፌሰርም አንተም የራስ አስተዋጽኦ ማድረግ አለብን እኔም በግሌም ሆነ እንደ ፓርቲ አስተዋጽኦ ማድረግ አለብን ይሄ ለውጥ የሚቀለበስ ከሆነ አደጋው ይከፋ ነው ስለዚህ አባብለን አሻግረን ነገ ህዝቡ በራሱ ካርድ መርጦ ሐላፊ የራሱን እንትን እስከሚያስቀምጥ ድረስ ተወካይ ጥንቃቄ ማድረግ አለብን ሌላው የሚከተለው እንት ላይ ከያደጉ ህዝብ አሻገረም አሁን ያለው የፖለቲካ ሚዛን ትላንትና 100% ያደግ እንደሚያሸንፍበት ላይ ያለንበት ዘመን ላይ አይደለንም ያለነው ማንም አይደለም 100% 10% ያደግ ላይ ይቀበል የሚችል ኃይል ሊወጣ ይችላል አሁን ዝንጉርጉር የሆነ የኢትዮጵያ አስተዳደር ሊፈጠር ይችላል አንዳንድ ቦታ ላይ ግራስሩት ወርዶ የሰሩት ተቋሚዎች ሐላፊነት ሊመረጡ ይችላሉ ስልጣን ሊይዙ ይችላሉ ይሄ እነኚህ ተቋሚዎች ስልጣን ላይ ከወጡ ያንን የስልጣን ያዙበትን አካባቢ የማስተዳደር መብት አላቸው ይሄንንም አምነን ነው እዛ በኋላ ላይ የምናዋቀረው የፌደራል መንግስት እነኚህንም አምኖ የሚቀበል ነው የሚሆነው
የተቃውሞ ኃይል ያሸነፈበት ቦታ ላይ ያንን የማስተዳደር ኃላፊነት እንዳለው አምኖ መቀበል ይችላልበት። ይሄንን የማናደርግ ከሆነ ተመልሰን እዚያው ቪሴስ ሰርክል ውስጥ ነው የምንገኘው። ዛ ዙሪያ ጥምጥም ውስጥና ይሄን ጥንቃቄ ማድረግ ይገባናል የሚል እንደው ምናልባት ወደ ምርጫ መጡና ያስኩት ሐሳብ ነበር። ምርጫ ላይ እንዲው እዚህ ተሰበሰባችሁ እንደምሁርም በተመሳሳይ መልኩ ደግሞ ለፖለቲካ ዝንባሌ እንዳለው ግለሰብም እስቲ አንድ ነገር ላንሳ። እኔ አንድ ካንድ ሙከ አንድ ተወሰኑ ምሁራን ጋር አሳወራ አንድ ነገር አነሱልኝ። የ2012 ምርጫን አስበው ፓርላማችንን ተመልከቱት የሚል ነገር አነሱት። እና አሁን አቶ አበበ በተወሰነ መልኩ ስለነካኩት ነው አሁን ደቡብን ስታነሱልኝ ደቡብ ኦልሞስት የመበተን አደጋ ላይ ነው ያለው የሚል ነገር ተነስተዋልና በተለያየ መንገድ ጽንፍ የረገጡ ሰዎች አሉ ቢመጡ ወደዚህ የሚል ነገር ስጋት ይዘው ነውና እንደዚህ የሚል ነገር አሉኝ። ኢሃዲክ ከዚህ ቀደም ያው ምርጫ ይሰርቃል ኮሮጆ ይሰርቃል ተብሎ ይታማልና ከመቼውም ጊዜ በላይ አሁን ግን ቢሰርቅ እንመኛለን የሚል ነገር ምሁራኖች አቀርቡልን። ይሄን ሐሳብ እንዴት ይታማል ሳይሆን ሌባ ነው እንጂ ሰርቋል 100% ኢትዮጵያ ውስጥ ማንም ሶስተኛ ዓለም ያለው ፖለቲካ የሚያቅ 100% አገኘው ኢትዮጵያ ብሎ ሲወጣ አይኑን በጨው ያጠበ ሌባ ነው እንደሱ ሊል የሚችለው እንጂ አንደኛ ነገር መብቱ መቼ ተሰጠውና ሊመርጥ እኮ መብት አልተሰጠው። በእኔ አመለካከት ምርጫ አልነበሩም እነሱ ድራማ ነው የምርጫ ድራማ ቲያትር አይደለም። ጦርነት ታረጋለ ስቴጅ ላይ ወጣ ግን ጦርነት አይደለም ድራማ ነው ምርጫ ነው ትብዬ ነው እንጂ ሪሊ ህዝቡ መብቱ ተከብሮ የመናገር የመጻፍ የመደራጀት ሐሳቡ የመግለጽ መብቱ ተከብሮለት ያደመጠው ነገር የለም። ስለዚህ ምርጫ አልነበረም 100% የሚባለው ኮሮጆ መገልበጥ ወደ ዝርዝር ብንገባ ታሪኩን ሪሊ እንደ ድራማ ማቅረብ ይችላል ምን ሲሰራ እንደነበረ። ስለዚህ ምርጫ አልነበረም። አሁን ህዝቡ የሚሳተፍበት ምርጫ ለማድረግ ያኮበከብን ነው ያለነው። ቀደም ፕሮፌሰር እንዳለው ተቋማት መፍጠር አስፈልጊ ነው። ያለ ተቋማት የምርጫ ተቋማት አሁን የምርጫው ተቋማት እየተሻሻለ የማት ክርክር ውይይት እየተደረገ ተቃዋሚዎችም ወደ 100 ከ100 በላይ የሚሆኑ ድርጅቶች የጋራ ምክር ቤት መስርተው አመራር ፈጥረው የምርጫ ሂደቱን ፍትሃዊና ዲሞክራሲያዊ እንዲሆን ግልጽ እንዲሆን ብዙ ጥረት እያደረጉ ነው። ብዙ ግብአት እያደረጉ ነው ያሉት። የራሱ አመራር አለው። ሌሎች ተቋማትም መመስረት አለባቸው። እዚህ ላይ ልክ ነህ፣ ድክመት አለ። ተቋሞቹ በሚገባ መልክ እየተዋቀሩ አይደለም። ግን የኔ አመለካከት ምንድን ነው? ኦፕቲሚስቲክ ነኝ በተፈጥሮዬ። አሁን ባለንበት ሁኔታ ዝብርቅርቆ የወጣ ነገር ነው ያለው በብዙ በሁሉም አካባቢ። ይሄ ዝብርቅርቅ ያመጣው ምንድን ነው? ራሱ ትራንዚሽን ወይም ሽግግር፣ በሽግግር ወቅት የሚፈጠሩ ችግሮች ናቸው እኔ ሳያቸው። ለምን ብትለኝ ኢትዮጵያ እስካሁን ድረስ ዲሞክራሲያዊ ስርዓት አይታታቅም። ሰዎች ሐሳባቸው በነጻነት የሚገልጹበት፣ ሐሳቦች የሚፋጩበት፣ ጥሩ ሐሳብ ነጥሮ የሚወጣበት ሁኔታ አልነበረም። ሁሉም በየጓዳው ሆኖ ይጠመዝዛል፣ ይፈተርካል፣ ያወራል። እስካሁን ድረስ ያ ሁኔታ ነው ያለው። በተለይ ምሁሩ መጻፍ ይችላል፣ አንድ ኮርነር ላይ ቁጭ ብሎ ጽፎ ይለጥፋል። ሐሳቡ ጥሩ ነው፣ ተገቢ ነው መጻፉ። ግን ያ ሐሳብ እንዲሰባሰብና ጉልበት እንዲሆን አገር እንዲለውጥ የማድረግ ችሎታው ግን እስካሁን ድረስ የለውም። ስለዚህ ተቋሙ ምሁሩም እንደ ተቋም መቆም መቻል አለበት። ለሀገሩ የሚጠቅም ለህዝቡ የሚጠቅም ሐሳብ እንደ ኃይል ኢንፍሉዌንስ እንዲያደርግ መቻል አለበት። አለዚያ ተበታትኖ መሄዱ ልክ እንደ ጸጉር የተንጨበረረ ጸጉር አይነት ነው። እያንዳንዱ ጸጉር ካልተሰባሰበና መልክ ካልያዘ ቁንጅና አይኖርም። በዚህ መልክ ደግሞ ካልተሰባሰበ ምሁሩ ምሁራዊ ግዴታውን ሊወጣ አይችልም ማለት ነው። ስለዚህ እዚህ ላይ ችግር እንዳለ ይታየኛል። ምርጫውም ተቃዋሚ መልካስ ይዞ ግቡ ለማድረስ እንቅስቃሴ ውስጥ እንዳሉ ይታየኛል።
እንግዲህ ተመልካቾቻችን በመጀመሪያው ምራፍ ያዝነው የሰፊው ምህዳር መሰናዶ የተከታተላችሁትን ይመስል ነበር። ቀጣይ ክፍልን በሚቀጥለው ሳምንት አብረን የምንከታተል ይሆናል። እስከ ሳምንት መልካም ሳምንት ይሁንላችሁ። የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።